أمارا كللن يميك أيرو تتأباكيو أسدمامي بروجيكت أهون ياللبت أسكرامي هنيتا سلام سلام ودي تكبراتشو يهولو ديلي بيت سبو تشاتشن عند منك اياتشلن بزاري پروغراماتشن يمن ملكتو بغبتاو لهاجر سرهونو ايتسرى ياللون أسكرامين بروجيكت يمن ملكت يونال بروجيكتو اهون ياللبت هنيتا እየተሰራው ስላለው አስገራሚ የመዝናኛ ማዕከላት ምን ያህል ብር ወጪ እንደሚደረግበት ፕሮጀክቱ በሚሰራበት ቦታ ስላሉ አስደናቂና አስገራሚ ተፈጥሮዎችና ስለ ፕሮጀክቱ የተባሉ የማይታመኑ እነታዎችን የምንነግራችሁ ይሆናል እስከ ፍጻሜ ድረስም አብራችሁን ቆዩ إثيوبيا هاجراتشن من منكم بفولتيكا على مرغاغاتنا بتفترو بميمتو أسكفي هوني تاوش يتغرفش بيهونم نغالي لك أنونا بقو بقو ماسب لهاجراتشن مسألي ترو ترو نغر بچامات رجاس فلقال يبن دين دالم أهو لاي بهاجراتشن يتجمرو لنغة تولد يميترفو أسدناكي پروجكتوش سيجمرو يايننو هاجراتشن በተፈጥሮ ሀብቷ ከአፍሪካ በቀዳሚነት የምትጠቀስ ቢሆንም ከዘርፉ የሚገባትን ጥቅም ያገኘች አይደለም አሁን አሁን ሀገሪቱ ከዘርፉ ማግኘት የሚገባትን ገቢ እንድታገኝም የቱሪስት መዳረሻዎቿን ለማስፋትና የቱሪዝም ዘርፉ እንዲያንሰራራ ሀገር በቀል በሆነው በገበታ ለሀገር በተሰኘ የተለያዩ ፕሮጀክቶች እጅግ በሚገርም ሁኔታ ወደ ማገባደጃው እየተቃረቡ ናቸው የገበታ ለሀገር ፕሮጀክት 3 ቢሊዮን ብር ተመድቦለት ከሁለት አመት በፊት 3 በተፈጥሮ ሀብት የበለጸጉ ክልል ከተሞችን በመምረጥ ከሀገራችንም አልፎ በመላው ዓለም ላይ የሀገራችንን ስም ማስጠራት የሚችሉ ግዙፍ ፕሮጀክቶችን እየሰራ ይገኛል እነሱም ለዚህ ትልቅ የቱሪስት መዳረሻ የታጩ ቦታዎች ጎርጎራ ወንጪ እንዲሁም ደግሞ ኮሻ አካባቢ ናቸው ድቤት ሰቦቻችን ከዚህ በፊት በተሰሩት ቪዲዮአችን የወንጪ ሃይቅ ፕሮጀክትንና የኮሻ ፓርክን ከዚህ በፊት በተሰሩት ቪዲዮአችን ወደናንተ ያደረስን ሲሆን አሁን ደግሞ የጎርጎራ ፕሮጀክትን ወደናንተ የምናደርስ ይሆናል ጎርጎራ በጎንደር ወረታና በባህር ዳር ተከባለች ጎንደርና ባህር ዳርን ታገናኛለች የጥንታዊቷ የኢትዮጵያ መናገሻ እንደነበረችም ይነገርላታል ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ከመላው ሀገራችን የተወጣጡ ነዋሪዎች በዚህ መገኘታቸው ጎርጎራን ትንሿ ኢትዮጵያ ያደርጋታል ጎርጎራ የሀገራችን ትልቁ ሀይቅ ሆነውና 37 ደሴቶችን የያዘው የጣና ሀይቅን ዳርቻው አድርጋለች የጣና ሀይቅን ከነግርማ ሞገሱ ለማየትና ከከተማ ርቆ ድንቅ ተፈጥሮ ማየት ለሚፈልጉ ጎርጎራ ትክክለኛ ስፍራ ናት በአስደናቂ መልካም ምድር ተሞልታለች ጥንታዊ ታሪካዊ ስፍራዎች የጎርጎራ ጌጥ ናቸው የሰርባ ወንዝና መስኖ ያጼ ቱሱኒዮስ ቤተ መንግስት ባህረ ጥምቀት የውሃ ሀብት ምርምር ማዕከል አብያተ ክርስቲያናት የደብረ ሲና ማርያም ገዳም በጎርጎራ አካባቢ ይገኛሉ ታሪካዊ የሆኑ መጻሕፍቶች የስነ ህንጻ ጥበብ ድንቅ ታሪካችን በጎርጎራ ይገኛሉ ታዲያ በዚህ ብቻ አያበቃም የበለጸገው ባህልና ትውፊት ልዩ ልዩ በዓላት ሙዚቃና የተለያዩ ተግባራት የሚገኙባትና የሚገለጡባት ናት ጎርጎራ 83 ሜትር እርዝመት ተንሳፋፊ ወደብ ያላት ሲሆን በአንድ ጊዜ 32 ጀልባዎችን ማስተናገድ የሚችል ነው መልካም ምድሯ የተለያዩ ወንዞቿ ሃይቆቿ ዋሻዎቿ ሸለቆቿና ኮረብታዎች እርጥበታማና ሞቃታማ የመሬት ቦታዎች በሳር የተሸፈኑ ቦታዎች ያካተተ ነው በተጨማሪም ለባህል መድኃኒት የሚሆኑ ቅጠላቅጠሎችም ይገኙባታል በገበታ ለሀገር የሚለሙት ሰርባ ቶካና አፋፍ የተሰኙት ስፍራዎች በተለያዩ መልካም ምድሮች የታደሉ ምቹ እይታን የሚፈጥሩ ላይቆቹም ቅርበት ያላቸው ናቸው የነዋሪዎቿን እሴትና ባህል ባስጠበቀና የአካባቢውን ጥበቃ ባማከለ መንገድ የጎርጎራን አስደናቂ ሀብት በመጠቀም ማህበረሰቡን አሳትፎ ፕሮጀክቱ እየተፋጠነ ይገኛል
የግብርናና የቱሪዝም ስፖርትና መዝናኛዎች የተለያዩ መሰረተ ልማቶች የፕሮጀክቱ አንድ አካል ናቸው። አሁን ላይም የጎርጎራ ፕሮጀክት የሚገኝበት ሁኔታም በጣና ሐይቅ ላይ የተገነባውን አንፊቲያትርን ጨምሮ ሬስቶራንቶች ወደብና ሌሎች አገልግሎት መስጫዎችም ተገንብተው ተጠናቀውለታል። የፕሮጀክቱ አካል የሆነው የመንገድ ግንባታም የተጠናቀቀ ሲሆን በተጨማሪም እንደ መብራት ቴሌኮም ያሉ አገልግሎቶች ሙሉ ለሙሉ ተሰርተዋል። ቀሪው የግንባታ ስራዎችም የማጠናቀቂያ ምዕራፍ ላይ ይገኛሉ። በሂደትም አነስተኛ አውሮፕላን ማረፊያ፣ ጤና ጣቢያዎችና የማጠናቀቂያ የግንባታ ስራዎችም በአጭር ጊዜ ውስጥ የሚከናወኑ ሲሆኑ ግንባታውን እያከናወነው ያለው ኮንትራክተር አጠቃላይ ስራውን በሶስት ወራት ውስጥ አጠናቅቆ ለማስረከብ ሌት ተቀን እየሰራም ይገኛል። የሚሰሩት መዝናኛዎች ነገንና ተተኪውን ትውልድ ያማከለ ተፈጥሮን ሳይረብሽ ለዜጎችና ለጎብኚዎች የምትመጥን ኢትዮጵያን ለመፍጠር የሚያስችሉ ተግባራት የሚከናወንባቸው ናቸው። የተሰሩ ሎጆችና ሪዞርቶች፣ ሆቴሎችና ማረፊያዎች ታሪካዊ ቅርሶችንና ተፈጥሮን ያማከሉ እንደሆኑ ለማየት ተችሏል። የግብርና ምርምርና መረጃ ማዕከል፣ የውሃ አካላት ምርምር ማዕከልና ሌሎች እየተሰሩ ካሉት መካከል ናቸው። በአጠቃላይ ፕሮጀክቱ ከታሰበው በላይ በፍጥነት እየተከናወነ ይገኛል። ጎርጎራ ለልማት ምቹ የሆነች ቦታ ብትሆንም ከዚህም በፊት ከልማት የተገለለች ከተማ ነበረች። በዚህ መሰረት የአካባቢው ህብረተሰብ የመልማት ጥያቄ ለዘመናት ሲነሳ የኖረ ሲሆን ያጋጣሚ ሲመጣ ህዝቡ ከምንም በላይ ከፍተኛ ደስታ ተሰምቶት አሁን ላይም ፕሮጀክቱን ለማፋጠን የተቻላቸውን ትብብር እያደረጉ ይገኛሉ። የጎርጎራ ማደግ ለአካባቢውና ለጎንደር ከተማ ከፍተኛ የኢኮኖሚ መነቃቃትን የሚፈጥር በመሆኑ ህዝቡ የዚህ ፕሮጀክት ፍጻሜን በጉጉት እየጠበቀ ይገኛል። የፕሮጀክቱ ባለቤትም ገበታ ለሀገር ፕሮጀክት ሲሆን ግንባታውንም እያከናወነው ያለው ኮንትራክተር ቢአኤካ ጠቅላላ ኮንስትራክሽን ነው። ውድ ቤተሰቦቻችን እንግዲህ ይህ ፕሮጀክት እንደተባለው ሙሉ ለሙሉ ተሰርቶ ለአገልግሎት ክፍት መሆን ሲጀምር በተለይ የአካባቢውን ነዋሪ ተጠቃሚ ያደርጋል። በተጨማሪም ደግሞ ለወጣቱ የስራ እድልን ይፈጥራል። ብሎም ለሀገራችን ኢትዮጵያ ትልቅ የቱሪዝም መዳረሻ ይሆናል ተብሎም ይጠበቃል። የዛሬ ፕሮግራማችንን በዚህ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማሉ ብለን ያሰምናቸውን መረጃዎች ይዘላችሁን ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫነው እንዳይረሱ። ሰላም ለሀገራችን።